ከውጭ ወዳገኘነው የቢዝነስ መረጃ ስናልፍ ናይጄሪያን እናገኛለን። ናይጄሪያ ለስኳርና ለስንዴ ምርቶች የውጭ ምንዛሬ አቅርቦት ልታቆም ነው። የናይጄሪያ ማዕከላዊ ባንክ እንዳለው ሀገሪቱ ለስኳርና ስንዴ ምርቶች አስመጪዎች የውጭ ምንዛሬ አቅርቦት እንደማታደርግ አስታውቋል። በአፍሪካ ትልቋ የህዝብ ቁጥርና የምጣኔ ሀብት ባለቤት ናይጄሪያ ለ200 ሚሊየን ህዝቧ ፍላጎትን ለማሟላት ብዛት ያለው ምርቶችን ከውጭ በማስገባት ላይ የተመሰረተ ነው። የሀገሪቱ የማዕከላዊ ባንክ በ2015 በሀገር ውስጥ ሊመረቱ በሚችሉ 41 ምርቶች ላይ የውጭ ምንዛሬ እገዳ ከተጣለባቸውም ውስጥ የተካተቱ ናቸው። ባንኩ በትዊተር ገጹ እንዳሰፈረውም ስኳርና ስንዴ የውጭ ምንዛሬ ገደብ ከተጣለባቸው አቅርቦቶች ዝርዝር ውስጥ ተካቷልም ብሏል። እነዚህ ምርቶች ከውጭ ከማስገባት ይልቅ በሀገር ውስጥ ማምረት አይነተኛ መፍትሄ በመሆኑ ተባብረን መስራት ይገባል ነው ያሉት። ገደቡ ያስፈለገውም በዶላር እጥረትና በሀገሪቱ ከጊዜ ወደ ጊዜ እየተባባሰ በመጣው የኑሮ ውድነት ሳቢያ የተዳከመውን የናይጄሪያ ገንዘብ ናይራ እንዲያገግም ለማስቻል መሆኑን ተንታኞችም ገልጸዋል። በናይጄሪያ በመጋቢት ወር የተመዘገበው የዋጋ ግሽበት በአራት ዓመት ከተመዘገበው ከፍተኛው ሲሆን በተለይም የምግብ ዋጋ ግሽበት ካለፈው ወር ከነበረበት የ22.95 የ1.16 ጭማሪ ታይቶበታል። የዓለም ንግድ ድርጅት የናይጄሪያ የውጭ ምንዛሬ አጠቃቀምን በተመለከተ ትኩረት ሊደረግበት እንደሚገባና ሀገሪቱ በማኒፋክቸሪንግ እንዲሁም ገቢና ወጪ ንግድ ላይ መስራት እንዳለባት አሳስቦ እንደነበር የዘገበው ሲጂቲኤን ነው። ጀነራል ሞተር ሰራተኞቹ ከቢሮ ውጪ እንዲሰሩ ሊያደርግ ነው ተብሏል። የአሜሪካ ትልቁ የተሽከርካሪ ካምፓኒ ጀነራል ሞተርስ ሰራተኞቹ ከመስሪያ ቤት ውጪ ባሉበት ሆነው የተቋሙን ስራ ማከናወን የሚችሉበትን አሰራር ሊጀምር መሆኑን አስታውቋል። የካምፓኒው ስራ አስፈጻሚ ሜሪ ባራ እንዳሉት አሰራሩ ድርጅታቸው ለሰራተኞቹ ምቹና ተለዋዋጭ አሰራር እየፈጠረላቸው ይገኛልም ብለዋል። የድርጅታችን ግብና ዓላማ ማሳካት እስከቻሉ ድረስ ሰራተኞቻችን የትም ቦታ ባሉበት ሆነው የካምፓኒውን ስራ ማሳለጥ ይችላሉም ብለዋል። ውሳኔውም ሰራተኞቻችን ያለማንም ጣልቃ ገብነትና ትዕዛዝ ስራቸውን ማከናወን እንደሚችሉ ማረጋገጫ ነውም ሲሉ ተናግረዋል። ታዲያ ይህ አሰራር ለሁሉም ሰራተኞች ተፈጻሚነት እንደማይኖረውና በዋናነትም በዚህ አዲስ አሰራር ለድርጅቱ ስኬት አስተዋጽኦ ለሚኖራቸው ብቻ መሆኑንም ገልጸዋል። ካምፓኒው አሰራሩን የበለጠ ውጤታማ እንዲሆን በዘመናዊ ቴክኖሎጂ የታገዙ ተጨማሪ ቅርንጫፎችንም ለመጀመር መዘጋጀቱም ታውቋል ሲል የዘገበው ሲኤንኤን ነው።
በዛሬ ኢትዮ ቢዝነስ ስለ ረመዳን ወቅት ገበያ ብሔራዊ ባንክ አዲስ መመሪያ ስለማውጣቱ፣ የአይኤምኤፍን የእድገት ትንበያ፣ ከውጭ ደግሞ ናይጄሪያ ለስኳርና ስንዴ ምርቶች የውጭ ምንዛሬ አቅርቦት ስለማገዷና ሌሎችም ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃዎችን አካተን ነበር። አብራችሁ ቆይታ ያደረግኩት ሰብለወንጌል ይልቃል ነኝ። ሳምንት በሌላ ሀሳብ እስከምንገናኝ መልካም ሳምንት።